ሰላም የካና ዜና ቅምሻ ነው የለቱ ዋናና ዜናዎች ቸሎቱ የቀድሞ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የ62 የህወሓት አመራሮችን ክስ ለመስማት ለነሐሴ 11 ቀጠረ። በመዝገቡ ከተካተቱት ተከሳሾች ውስጥ ማረሚያ ቤት የሚገኙት 19 የህወሓት አመራሮች ዛሬ በፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ቀርበው ጉዳያቸውን ተከታትለዋል። መዝገቡ ለዛሬ ተቀጥሮ የነበረው ማረሚያ ቤት ያሉ ተከሳሾች እንዲቀርቡ እንዲሁም ያልቀረቡ ተከሳሾችን ፖሊስ እንዲያቀርብ ነበር። ችሎት ቀርበው ጉዳያቸውን የተከታተሉት በቅርቡ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት መስራች ስብሐት ነጋ፣ የቀድሞ የፌዴሬሽን ምክር ቤት አባልና የኢትዮጵያ ጥናት ኢንስቲትዩት ዳይሬክተር ዶክተር አዲስ አለም ባሌማ፣ የቀድሞ የትራንስፖርት ሚኒስትር ዴታ ሙሉ ገብረ እግዚአብሔር እንዲሁም የቀድሞ የፌዴሬሽን ምክር ቤት አፈጉባኤ ኬሪያ ኢብራሂም ይገኙበታል። በመዝገቡ ተካተው ነገር ግን በቁጥጥር ስር ካልዋሉት ውስጥ ዶክተር ደብረጽዮን፣ ጌታቸው ረዳ የቀድሞ የንግድ ሚኒስትርና የህወሓት ማዕከላዊ ኮሚቴ አባል፣ ፈትለወርቅ ገብረ እግዚአብሔር፣ ጌታቸው አሰፋና የህወሓት ማዕከላዊ ኮሚቴ አባልና የፓርቲው ጽህፈት ቤት ኃላፊ አለም ገብረዋህድ ይገኙበታል። አቃቤ ህግ በተከሳሾቹ ላይ ዛሬ በርካታ የሰነድ ማስረጃዎችን ያቀረበ ሲሆን ነገር ግን በተንቀሳቃሽ የኮምፒውተር ሰነድ መቅጃ መሳሪያ ወይም ፍላሽ ዲስክ እጥረት ምክንያት ልዩ የተንቀሳቃሽ ምስል ማስረጃዎችን ማቅረብ አለመቻሉን ገልጿል። ችሎቱ ዛሬ ያልቀረቡ ተከሳሾችን በቀጣይ ቀነ ቀጠሮ እንዲቀርቡ ትዕዛዝ በመስጠት አቃቤ ህግ ያላሟላውን ማስረጃ ከቀጠሮ ቀን በፊት በመዝገብ ቤት እንዲያቀርብ በማለት ክስ ለመስማት ለነሐሴ 11 ቀጠሮ ሰጥቷል። ፖሊስ ጥቅምት 24 ቀን 2013 በሰሜን እዝ ላይ ከደረሰው ጥቃት ጋር በተያያዘ ከፍተኛ የህወሓት አመራሮችና ወታደራዊ መኮንኖች ላይ የእስር ማዘዣ በማውጣት የተወሰኑትን በቁጥጥር ስር አውሎ ምርመራ ሲያደርግ ከቆየ በኋላ ክስ መመስረቱ የሚታወስ ነው። የአሜሪካ ዓለም አቀፍ ልማት ተራድኦ ኤጀንሲ ኃላፊ ሳማንታ ፓወር በሱዳን አስቸኳይ ኢኮኖሚያዊና ሰብአዊ ፍላጎቶች ዙሪያ ከአገሪቷ ባለስልጣናት ጋር መከሩ። ሳማንታ ፓወር የሱዳን ጉብኝታቸውን አጠናቀው ነገ ወደ ኢትዮጵያ እንደሚመጡ ይጠበቃል። የኢትዮጵያ ጉብኝታቸው እስከ ቀጣዩ ረቡዕ እንደሚቆይ የሚጠበቅ ሲሆን በትግራይ የሰብአዊ ተደራሽነት ላይ ከመንግስት ባለስልጣናት ጋር ይመክራሉ ተብሏል። ቅዳሜ ወደ ሱዳን ያቀኑት ኃላፊዋ ከፕሬዝዳንት አብደላ ሐምዶክ እንዲሁም ከሽግግር መንግስቱ ሉዓላዊ ምክር ቤት መሪ ሌተናል ጄኔራል አብዱል ፈታህ አልቡርሃንና ከሌሎች ባለስልጣናት ጋር የተገናኙ ሲሆን ጉብኝታቸውን በሁለቱ የአገሪቷ ፍላጎቶች ላይ ያተኮረ መሆኑን ገልጸዋል። ትላንት በካርቱም በተካሄደው ጋዜጣዊ መግለጫ ላይ ኃላፊዋ አሜሪካ የሱዳንን ኢኮኖሚ ለማጠናከር እንዲሁም የውጭ መዋለ ንዋይ ለመሳብ ድጋፍ ለማድረግ አልማለች ብለዋል። ከስድስት ወራት በፊት በሚያንማር መፈንቅለ መንግስት ያካሄዱት የጦር መሪ ሚን ኦንግ ላይን ራሳቸውን የአገሪቷ ጠቅላይ ሚኒስትር አድርገው ሾሙ። ላይን በሁለት ዓመት ጊዜ ውስጥ ምርጫ ይካሄዳል ያሉ ሲሆን ወደ ስልጣን ሲመጡ ደንግገውት የነበረው አስቸኳይ ጊዜ አዋጅም እስከ ፈረንጆቹ ነሐሴ 23 ዓ.ም እንደሚቆይ ትላንት በሰጡት መግለጫ አስታውቀዋል። በፈረንጆቹ የካቲት ወር ጦሩ የአገሪቱ መሪ ኦንግ ሳንሱቺን በማንሳት ወደ ስልጣን ሲመጣ ያስቀመጠውን የጊዜ መርሃ ግብር አንድ ዓመት ብቻ ነበረ። ጦሩ መፈንቅለ መንግስቱን ከፈጸመ ጊዜ ጀምሮ አገሪቷ በተቃውሞ ውስጥ የሰነበተች ሲሆን ተቃውሞውን ለመበተን በተወሰደ እርምጃ 900 ገደማ ሰዎች መሞታቸው ተነግሯል። ጦሩ በወቅቱ መፈንቅለ መንግስቱን ለመፈጸሙ በሳንሱቺ የሚመራ መንግስት እንደ አውሮፓውያን አቆጣጠር የተደረገውን ምርጫ በማጭበርበር ነው የሚል ምክንያት አስቀምጦ ነበር። ጦሩ ወደ ስልጣን ሲመጣ ሳንሱቺን ጨምሮ የአገሪቷን ከፍተኛ ባለስልጣናት በቁጥጥር ስር የዋለ ሲሆን ሳንሱቺ ህገወጥ የገቢ ንግድ ማካሄድን ጨምሮ የተለያዩ ክሶች ቀርበውባቸው ጉዳያቸው በፍርድ ቤት እየታየ ይገኛል። ሳንሱቺ ጥፋተኛ ሆኖ ከተገኙ 10 ዓመት ገደማ የእስር ቅጣት ሊፈረድባቸው ይችላል ተብሏል። የኢትዮጵያ ኮሙኒኬሽን ባለስልጣን ሁለተኛ የቴሌኮም አገልግሎት ፍቃድ ለመስጠት በዚህ ወር በድጋሚ ዓለም አቀፍ ጨረታ እንደሚወጣ ተገለጸ። ከዚህ ቀደም በኢትዮጵያ የቴሌኮም አገልግሎት ዘርፍ ሁለት ፍቃዶችን ለመስጠት በወጣ ጨረታ ሳፋሪኮም መራሹ ዓለም አቀፍ ጥምረት ለኢትዮጵያና የደቡብ አፍሪካው ኤምቲኤን የጨረታ ሰነድ ማስገባታቸው ይታወሳል። ይህንን ተከትሎም ጥምረቱ በ850 ሚሊዮን ዶላር ኢትዮጵያ ለመግባት ያስገባው ሰነድ ተቀባይነት አግኝቶ ፍቃድ የወሰደ ሲሆን ኤምቲኤን ኩባንያ ግን ያስገባው ዋጋ ዝቅ በማለቱ ውድቅ መሆኑ ተነግሯል። ይህን ተከትሎም ሁለተኛውን የቴሌኮም ፍቃድ ለመስጠት በድጋሚ ጨረታ እንደሚወጣ ተገልጾ ነበር። በተያዘው ወር በድጋሚ ይወጣል ተብሎ የሚጠበቀው ጨረታ የሞባይል ፋይናንስ አገልግሎትንም ያካተተ እንደሆነ የገንዘብ ሚኒስቴር ከፍተኛ አማካሪ ዶክተር ብሩክ ታዬ ለቃና ተናግሯል። የባለስልጣኑ ዋና ዳይሬክተር ኢንጂነር ባልቻሬባ በበኩላቸው ጨረታው በዚህ ወር እንደሚወጣ ለቃና ቴሌቪዥን አረጋግጧል። የመጀመሪያውን ፍቃድ ያሸነፈውና በቀጣዩ የፈረንጆች አዲስ ዓመት ወደ ስራ እንደሚገባ የሚጠበቀው ሳፋሪኮም መራሹ ጥምረት የተሰጠው ፍቃድ ውስጥ የሞባይል ፋይናንስ አገልግሎት አልተካተተም። በሀገሪቱ ላለፉት 126 ዓመታት ኢትዮ ቴሌኮም ብቸኛ ቴሌኮም
አገልግሎት አቅራቢ መሆኑ ይታወሳል። አሁን ኢትዮጵያ 2+1 ወይም 2 ተጨማሪ ቴሌኮም ኩባንያዎች ማስገባትና ኢትዮ ቴሌኮምን በከፊል ወደ ግል የማዛወር ዘዴ በመጠቀም ዘርፉን በከፊል ለትከፍተው እንዳሰበች የገንዘብ ሚኒስተር ዴታ ይወጣካልኝ አምና ማሳወቃቸው ይታወሳል።